بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدًا عبده ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، السلام عليكم ورحمة الله وبركاته. إنه إن شاء الله سبحانه وتعالى يا الله فكارك هنا زاري دقمو سلاسة هلتنيا حديث إنها يلن لذي هاريس وست رسول عليه الصلاة والسلام كهلت تلالا كون ونجلوك ياستنك كنال. نعم، النزيه بزي هاريس وست اتقمت هلت حديثوك ويمهلت تلالا كهون ونجلوك. ምናልባትም ባለንበት ዘመን አብዛኛዎቻችን አቅለን ያየናቸውና የተፈተንባቸው የወደቅንባቸው ሳይሆኑ አይቀሩም። ረሱል አለይሂ ሰላቱ ወሰላም ተላቁ ሰሃቢ አቢ ሁረይራ ረዲየላሁ አንሁ አርዳህ ሲናገሩ ነቢያችን ነቢዩ ረሕማ እንዲህ ብለዋል ሲሉ ይናገራሉ። ምን አሉ? ቃል عن أبي هريرة رضي الله أن رسول الله صلى الله عليه وسلم قال: من حمل علينا السلاح فليس منا، ومن غشنا فليس منا. من حمل علينا السلاح بن يلي مساريان يانقب يتشكم بن يلي مساريان يدكن ويميانسا فليس منا ከኛ አይደለም አሉ ረሱል አለይሂ ሰላቱ ወሰላም። نعم ከኛ በእኛ ላይ መሳሪያን ያነሳ በሙስሊሞች ላይ ሙስሊም ሆኖ ሳለ በሙስሊሞች ላይ መሳሪያውን አንግቦ የተነሳ ሙስሊም ሆኖ ሳለ መሳሪያውን ሙስሊሞች ላይ የደቀነ የሆነ ሰው ከሙስሊሞቹ አይደለም ከኛ አይደለም አሉ ረሱል አለይሂ ሰላቱ ወሰላም። ወመን ገሸና እኛን እንደዚሁ ደግሞ ያጭበረበረን እኛን የሸወደን فليس منا كنيا أيدا لم ألو رسول عليه الصلاة والسلام. عجبنا نزيه لتلالك هونو ملكتوش ويمدمو تلالك هونو ونجروش زريب زو تشاتشن يودك نباتشو ناتشو. لمسالي يمجمريون اسكي إذن أني من حمل علينا السلاح فليس منا بنيا لي مساريان تشكما يهون سو يانسا يهون سو يانقب يهون سو ከኛ አይደለም። ነዓም ለምን ከተባለ በመጀመሪያ ደረጃ አንድ ሙስሊም የሆነ ሰው በሙስሊሞች ላይ መሳሪያ ማንሳቱ፣ መሳሪያ ስንል ሁሉም አይነት መሳሪያ እዚህ ውስጥ ይገባል። ከትንሿ ወስፌ መርፌ ጀምሮ ትልቁ እንግዲህ አቶሚክ ቦምብን በለው ሌላም ካለ እዚያንንም ጨምረው ማንኛውንም አይነት መሳሪያ በሙስሊሞች ላይ ያነሳ የሆነ ሰው የደቀነ የሆነ ሰው ምናልባት ደግሞ አሁን ባለንበት ዘመን የመሳሪያን ስራ የሚሰሩ እንደ ማስታወቂያ መድረኮች ምናልባትም እነዚህ ፌስቡክ፣ ዋትሳፕ የሚባሉት የተለያዩ ማህበራዊ ሚዲያዎችም እዚህ ውስጥ ሊገቡ ይችላሉ። ወላሁ አለም። አየን ካን ሙስሊሞችን ማጥቃት፣ በሙስሊሞች ላይ አንተ አፈሙዝህን መደቀን፣ ይሄ ትልቅ ከሚባሉ ትላላቅ ከሚባሉ ወንጀሎች ነው። ለምን ከተባለ ረሱል አለይሂ ሰላቱ ወሰላም በዚህ ሐዲሳቸው ያ ሰው እኮ በሙስሊሞች ላይ መሳሪያውን ያነሳ የሆነ እንደሆነ ከኢስላም ከትክክለኛው መንገድ ወጥቷል እያሉ ነው። ከትክክለኛው መንገድ ሊወጣ ይችላል ወይ ደግሞ ረሱል አለይሂ ሰላቱ ወሰላም አይ ኸረጀ ሚን ሀዲና ወጠሪቀቲና ከእኛ መንገድ ከረሱል አለይሂ ሰላቱ ወሰላም ፈለግ አፈንግጧል ወይም ደግሞ ከረሱል አለይሂ ሰላቱ ወሰላም መንገድ ሊያወጣው የሚችልን ስራ ሰርቷል ማለት ነውና ይህ ሰው ሊጠየቅ ይገባል፣ ትልቅ የሆነን ወንጀል ነው እየሰራው ያለው እያሉ ነው ረሱል አለይሂ ሰላቱ ወሰላም። ፈለይሰ ሚና ማለት አይ ለይሰ አላ ጠሪቀቲና አው ለይሰ ሙተቢዓን ሊጠሪቀቲና የእኛን መንገድ እየተከተለ አይደለም ማለት ነው አሉ። አንዳንድ ቀደምት የነበሩ ዑለማዎች ሰለፎች ደግሞ ሲናገሩ ምን አሉ መሰላቸው? ሱብሓነላህ። የነገሩን ክብደት ሲናገሩ ምንድን ነው ከመንገዳችን የእኛን መንገድ አልተከተለም ብሎ ማለት? በቃ ሐዲሱ የሚለው ከመንገዳችን ወጥቷል ነው። እንዲህ አይነት ሰዎች የበለጠ እንዲጠነቀቁ የበለጠ ለሁኔታው
ቦታ እንዲሰጡ በቃ ከኛ አይደለም እንዳለው ሐሪሱ ለምን አንተውም በዚህ መልኩ ለምን አናስቀምጠውም ብለው የተናገሩ ሁሉ ዑለማዎች አሉ። አህበቲ ፊላህ ኢዘን ጥንቃቄ ማድረግ አለብን ማለት ነው። አንተ በሙስሊም ወንድምህ ላይ፣ አንተ በሙስሊም እህትህ ላይ፣ አንተ በሙስሊም ወገኖች ላይ የትኛውንም አይነት መሳሪያ መዘርጋት ወይም ደግሞ መደቀን አሊያም ማንገብ የለብህም ማለት ነው። አኺ ፊላህ ቀለም የምጽፈው ቀለም ዛሬ መሳሪያ ሆኗል፣ ምላስ መሳሪያ ሆኗል። ኢዘን ጥንቃቄ ማድረግ አለብን ማለት ነው። ሙስሊም የሆነ ሰው ሙስሊም ወንድሙን ሊያግዘው ይገባል። ሙስሊም የሆነ ሰው ከሙስሊም ወንድሙ ጎን ሊቆም ይገባል። ሙስሊም የሆነ ሰው ለሙስሊም ወንድሙ ረዳት፣ ለሙስሊም ወንድሙ መካሪ፣ ለሙስሊም ወንድሙ ሲያጠፋ መላሽ ነው እንጂ መሆን ያለበት በእርሱ ላይ መሳሪያ የሚያነሳ ፈጽሞ ሊሆን አይገባውም ማለት ነው። ነዓም ረሱል አለይሂ ሰላቱ ወሰላም ይህንኑ አስመልክቶ በአንድ ሐዲታቸው ምን አሉ መሰላችሁ? አህበቲ ፊላህ ላ ዩሺሩ አሐዱኩም አላ አኺሂ ቢስላሂ ከእናንተ አንዳችሁ ወንድሙ ላይ በመሳሪያ አያመላክትበት ወይም መሳሪያውን አይሰንዝርበት። ፈኢነሁ ላ የድሪ ለዓለ ሸይጣነ የንዚጉ ፊየዲሂ እሱ እኮ አያውቅም፣ ምናልባት ሸይጣን እጁ ላይ ስህተት እንዲፈጥር ሊያደርገው ይችላል። ፈየቀዑ ፊ ሑፍረቲ ሚንናር ከዛም በኋላ በእሳት ጉድጓድ ውስጥ እንዳይወድቅ ይሰጋልና ብለው ረሱል አለይሂ ሰላቱ ወሰላም ይናገራሉ። አንተ ሙስሊም ወንድምህን የጎዳኸው ሙስሊም ወንድምህን የወጋኸው የገደልከው የሆነ እንደሆነ ትልቅ የሆነን ወንጀል ሰርተሃል ማለት ነው። አይደለም እንዴ? አላሁ ስብሓነሁ ወተዓላ ነፍስን መግደል እርም አድርጓል። አይደለም የሙስሊም የላንም ነፍስ መግደል እንኳን እርም አድርጓል፣ ከልክሏል። ሐቅ አለው። ኢዘን በዚህ መልኩ ሸይጣን አሳስቶ ሲያበቃ ያን ሰው ወግተው ሳታስበው እንዲህ አይነት አጋጣሚዎችን ደግሞ ሸይጣን ስለሚጠብቅና ስለሚፈልጋቸው ሊያሳስት ስለሚችል ጥንቃቄ ማድረግ አለብህ ነው። እና ማንኛውም ሙስሊም በሙስሊም ወንድሙ ላይ ቢላም በለው ምንም በለው፣ በተለይ ባልና ሚስት አንዳንድ ሲጣሉ ወይ ባል አምጥቶ ቢላዋ ያነሳል ወይ ሚስት በጣም ትበሳጭና ቢላዋ ታነሳለች። ሱብሓነላህ። እንደዚህ አይነት አጋጣሚዎች ዛሬ በተለያዩ የማስታወቂያ መድረኮች እንሰማለን። ከሙስሊም ግን የሚጠበቅ አይደለም። ሙስሊም ባል ቤት ገብቶ የተበሳጨ የሆነ እንደሆነ ቤቱን ለቆ ነው የሚወጣው። መጥፎን ከመናገር ራሱን ይጠብቃል። ሚስትም እንደዛ ነው መሆን ያለባት፣ ራሷን መጠበቅ ትዕግስት ማድረግ ነው ያለባት። ቢላል ኢብኑ ረባህ ረዲየላሁ አንሁ አርዳህ ለዚህ ትልቅ ምሳሌ ናቸው። አንድ ጊዜ ሚስታቸው አበሳጭታቸው የሚያስከፋቸው ነገር ተናግራቸው ምንም ነገር ላለመናገር ቤታቸውን ለቀው ወጥተው የት ነበር? ረሱል አለይሂ ሰላቱ ወሰላም ዘንድ ረሱል ጋር ሄዱ። ያኔ ረሱል አለይሂ ሰላቱ ወሰላም ዘንድ አይለው ክሳቸውን አቀረቡ። እኔ ባለቤቴ ሁል ጊዜ ረሱል አለይሂ ሰላቱ ወሰላም እንዲህ ብለዋል፣ እንዲህ አድርገዋል፣ እንዲህ ብለዋል ብየነልሃለሁ። ለረሱል ከነበራቸው ፍቅር በሄዱበት ሁሉ ስለ ረሱል አለይሂ ሰላቱ ወሰላም ነበርና የሚያወሩት። እሷ ደግሞ አንተ ደግሞ እያለች አንዳንድ ጊዜ እንደ ማለም አለመቀበል አይነት ተነሳይ ነበር። ያ አናዷቸው አበሳጭቷቸው ረሱል አለይሂ ሰላቱ ወሰላም ጋር ሄደው ሸኳ ያቀርቡ ነበር መጥፎ ላለመናገር። ያኔ ረሱል አለይሂ ሰላቱ ወሰላም ዘላለም የሚቆይ አንድ ትልቅ የሆነን ሽልማት ሸልሟቸው ምን ብለው ቢላሉ ላ ይክዚብ ቢላል እኮ ፈጽሞ አይዋሽም አይቀጥፍም አሉ ረሱል አለይሂ ሰላቱ ወሰላም። ኢዘን አህበቲ ፊላህ ሙእሚን የሆነ ሰው ሙእሚን የሆነ ሰው እንደዚህ ነው። በሌላው ሐዲሳቸው ረሱል አለይሂ ሰላቱ ወሰላም ምን አሉ መሰላችሁ? መን አሻረ ኢላ አኺሂ ቢሐዲደቲ በወንድሙ ላይ በምን በብረት ያመላከተ የሆነ ሰው ብረትን የሰነዘረ የሆነ ሰው ፈኢነል መላኢከተ ተተልዐኑሁ አሉ ረሱል አለይሂ ሰላቱ ወሰላም መላእክቶች እሱን ይረግሙታል። ሐታ የደዐሁ ያንን ነገር እስካልተወ እስካልተቆጠበ ድረሰ ወኢን ካነ አኻሁ ሊአቢሂ ወኡሚሂ ለምን የአባት ወንድሙ ወንድም አይሆንም? የአባት የእናቱ ወንድሙ አይሆንም? በማንኛውም ሙስሊም ወንድሙ ላይ መሳሪያን ያነሳ ጊዜ ያመላከተ ጊዜ መላእክቶች ይረግሙታል። መቼ ነው ያመላከተ? የመታው ጊዜ እኮ አይደለም። ኢብኑል ዓረቢ ረሕመቱላሂ ዓለይሂ ሲናገሩ ምን አሉ? ኢዘ እስተሐቀ አለዚ ዩሺሩ ቢልሐዲደቲ ላዕና ሰውየው በብረት ምልክት ስላሳየ በመሳሪያው ስላመላከተበት ብቻ የመላእክቶችን እርግማኔ ካጋጠመውና የተገባው ከሆነ ኢዘን በዛ ብረት ቢመታው ቢጎዳውስ እንዴት ሊሆን ነው ብለው ጥያቄ ያነሳሉ። ኸይር ኢንሻአላህ። ሁለተኛው ምንድነው አልን?
من غشنا فليس منا قالوا رسول عليه الصلاة والسلام إنيان ياتبربرن قالوا إنيان يشودن ياتاللن كنيا أيد اللم يلالوا رسول عليه الصلاة والسلام يهما التالم يبالو يهون نقر زاري بتلي أيو أينت منقروج سووج سفز موتن ملكة اللن نعم بتلي بنقدو ألم لا يميقنيو يهون سووج የተለያዩ ያሉትን አይቦች ያሉትን ነውሮች እየደበቁ ለሰዎች ሲነግዱ እንመለከታለን። አንድ ነገር በግልጽ ከመስቀመጥ በድብቅ መልኩ አድርጎ ያንን ነገር ማቅረቡ ይሄ ማጭበርበር ይባላል። አንዳንድ ጊዜ የቤት አስተዳዳሪዎች ወይም የሀገር አመራሮች ህዝቦቻቸውን ያጭበረብራሉ ቤተሰቦቻቸውን ሲያጭበረብሩ እንመለከታለን። ይሄ ትልቅ የሆነ ወንጀል ነው። ረሱል አለይሂ ሰላቱ ወሰለም አስጠንቅቀዋል። ማሚን አብዲን የስተርዒህ ላሁ ረዒየተ የሞቱ የውመ የሞት ወሁወ ጋሻሉ ረሱል አለይሂ ሰላቱ ወሰለም አንድም ባሪያ የለም አላሁ ሱብሓነሁ ወተዓላ ኃላፊነትን ጥበቃን የሰጠው የቸረው የሆነ ሰው ከዛ በኋላ ባጭበርባሪ ሆኖ እያወናበደ የሞተ የሆነ እንደሆነ አላሁ ሱብሓነሁ ወተዓላ ጀነቱን በርሱ ላይ እርም ያደርግበታል አሉ። አላሁ ሱብሓነሁ ወተዓላ ኃላፊነት ሰጥቷል። ቤተሰብ መስዳር ሊሆን ይችላል ወይ ደግሞ የሆነን አካባቢ የሆነን መጅሙዓ ሊሆን ይችላል አስተዳደር ብሎሃል። በዛ ላይ የምታጭበረብር የሆነ እንደሆነ በዛ ላይ የምትታለል የሆነ እንደሆነ ነገሮችን የምታድበሰብስ የሆነ እንደሆነ በዛ ሁኔታ ሳለህ ከሞት ተውበት ሳታደርግ አላሁ ሱብሓነሁ ወተዓላ ባንተ ላይ ጀነትን እርም አድርጎታል ሲሉ ረሱል አለይሂ ሰላቱ ወሰለም ይናገራሉ። ዛሬ ሰዎች ቅድም እንዳልነው በግብይት ላይ ሲያጭበረብሩ እንመለከታለን። ከዚህም በተጨማሪ አንዳንድ ጊዜ ምከራይን ስትለው ትክክለኛው መምከርትቶ አንተን ስትላ የሚጥሩ ሰዎችም ዛሬ በርካታ ናቸው ከመቀኝነት ተነስተ ማለት ነው። نسأل الله السلامة والعافية አንዳንዱ ደግሞ ስራ ሲሰራ የሚያጭበረብራል ወሃውን ቦታት የሚቀላቅል በሽ ነው። ዛሬ ሀገራችን ውስጥ ደግሞ የምንሰማው ስፍር ቁጥር የሌለው የተለያየ አይነት የማጭበረበር ዘዴዎች መጥቷል። ዱቄቱ ውስጥ የተለያዩ ነገሮች ጨምራሉ። በርበሬ ውስጥ የማይገባ ነገር የለም። አንዳንዴ ደግሞ ቡና ውስጥ ገብስ ያስገቡ የሚሽጡ ሰዎችም እጅጉን በርካታ እንደሆኑ እየሰማን ነው። نسأل الله السلامة والعافية احبتي في الله ከዚህ በተጨማሪ ደግሞ والغش في النكاح አው ይሄ ደግሞ ምንድነው ንካህ ላይ ዘዋጅ ላይ የሚያጭበረብሩም አሉ። ዛሬ በሽናቸው ሐቅ መናገር እየቻለ ሐቅ ማይናገር ለምሳሌ ሰውየው ሚስት አግብቷል አግብቶ ወልዷል ነገር ግን ፈቷል መጥቶ ለሴትየዋ አግብቼ ፈትቻለሁኝ የሚባል ነገር በጠይቀው አግብተ ነበር እንኳን ብትለው አላገባሁኝን ምን አሳፈረ ያ اخي ተናገር ሐቁን ተናገርና ከዛ በኋላ ማግባት ነው አይደለም እንዴ? አንዳንዱ ደግሞ ሚስት አለው ልጅ አለው ከዛ በኋላ አግብተሃል ወይ አላገባሁም ቅጥፍ አላገባሁም ብሎ እሷን እንደገና ሊያገባት እኮ ነው ያ اخي ምን አስዋሸ መመለስ ካልፈለክ አትመለስ። ነገር ግን ነገሮችን ሁሉ ግልጽ አድርገህ አብራርተህ ሳትደባበቅ ሳትሸዋወር ነው አግባት ያለበት። ነገር ነገ መች መታወቁ ይቀራልና አስለን በመሰረቱ እኮ በድብብቆሽና በማጭበርበር የተመሰረተ ህይወት እንዴት ብሎ ነው የሚዘወትረው ሴትየዋም ደግሞ ታጭበረብራለች። ሱብሃንአላህ ጸጉር የላትም ምናልባት ይሆናል አርቲፊሻሉን ዊጉን ምናምን ትቀጥልና ከዛ በኋላ وكأنها يعني ልክ ሌላ ሰው መስላት መጣለች። ይሄ ማጭበርበር ነው። ሁለት ወንጀሎችን ባንድ ላይ እየሰራሽ ነው። አንደኛ ረሱል አለይሂ ሰላቱ ወሰለም እነዛ ጸጉራቸውን የሚቀጥሉ የሆኑ ሴቶችን በከፍተኛ መልኩ ረግመዋል ረሱል አለይሂ ሰላቱ ወሰለም። እንግዲህ ከአላሁ ሱብሃነሁ ወተዓላ ረህመት እንደሚርቁና ያአላሁ ሱብሃነሁ ወተዓላ እዝነት ከነሱ የራቀ እንደሆነ ተናግረዋል። ይሄ አንዱ ነው። ሁለተኛ ደግሞ ባልሽን ያጭበረበርሽ ነው እንዴ? ምን አስቀጠለሽ? ባለሽበት ሁኔታ ማምጣት ነው እንጂ አንድ ቀን ያም ቢሆን መታወቁ አይቀርም። ሌሎቹ ደግሞ ምናልባት እንግዲህ በተለያየ አጋጣሚዎች ሴትየዋ ቢክራቱን ትችላለች። ለምሳሌ አይኔ ቢክራ ነኝ ብላ ፍጥጥ ብላ ትመጣለች። ከዛ በኋላ ይገባሉ፣ ችግሩ ይፈጠራል።
ወይሱ አንዳንድ ጊዜ ፈርቶ አብሮ ይቆያል አሊያም ደግሞ ያ ዘዋጅ ያ ምንድነው ያ ትዳር ይፈርሳል ማለት ነው ሱብሃንአላህ ይሄ ሁሉ ከማጭበርበር የሚገባ ነው ከማጭበርበር የሚገባ ነው ይሄ ከረሱል አለይሂ ሰላቱ ወሰለም መንገድ ከሳቸው ጠሪቅ ወይም ደግሞ ከሳቸው منهج አይደለም والله ይሄ ከትክክለኛው መንገድ የወጣ አካሄድ ነው ኢማናችንን በከፍተኛ መልኩ የሚያጎድፍ ነው ትላልቅ ከሚባሉ ወንጀሎች አንዱና ግንባር ቀደም ተብሎ ሊጠቀሱ ከሚችሉት ውስጥ ነው ማለት ነው የረሱል አለይሂ ሰላቱ ወሰለምን መንገድ አድርጎ ያዘ ሰው የረሱል አለይሂ ሰላቱ ወሰለምን ፈለግ ሙጭጭ አድርጎ ያዘ የሆነ ሰው እንዲህ አይነት የማጭበርበር ስራዎችን ከመስራት እጅጉን የራቀ ነው አህበቲ ፊላህ ከእንዲህ አይነት ነገሮች ሁላችንም ሩቅና የተበቀን ለነሆን ይገባሉ ይሄ ማጭበርበር የሚባለው ነገር እጅጉን በርካታ የሆኑ ችግሮች አሉት አንደኛ ማጭበርበር ወደ ጀን ወደ ጀሃነም ከሚያስጓዙ ወይም ደግሞ ከሚያዳርሱ መንገዶች ነው ጎዳና ነው የማጭበርበርን መንገድ ያዘ የሆነ ሰው የጀሃነምን መንገድ እንደያዘ ሊረዳና ሊያውቅ ይገባዋል ማለት ሁለተኛ ማጭበርበር ማለት የዛ ሰውዬ ስብእና እጅጉን የደከመ እንደሆነ እንደው ውስጡ ብክለት እንዳለበት እንዲሁም ደግሞ መጥፎ ነገሮች እንዳሉበት የሚያመላክት ነው። አንድ ሰው ነፍሱ ደካማም ሲሆን እኮ ነው የጥመትን የጥፋትን መንገድ እንደ አማራጭ አድርጎ የሚወስደው። አባ አላህ ይጠብቀና ህበቲ ፊላህ። ሶስተኛ ይሄ ማጭበርበር የሚባለው ነገር ከአላህ ሱብሃነሁ ወተዓላ ያርቃል። البعد عن الله وعن الناس عندهم كسوتهم يركع والله نعم اردتني انه طريق لحرمان اجابه الدعاء او الله هيكو ما تبرر بيبالو نجر مواشت ما تال بيبالو نجركو دعاءكن تقبلنت انداينورو مكنيات ليهون يشلل احبتي في الله انتنقك والله كزيم الف ترفو بامستنيا درجة أنه طريق لحرمان البركة في المال والعمر جنزبه بركان دينورو ادميه بركان دينورو كم يادرقو نقرو تشاندونو هاندونو سدستنيا أنه دليل على نقص الإيمان إيمانه لا يقول لتن دال إيمانه لا يتقر دال يميان ملاكتنو هزيم ألف ترفو بسباتنيا درجة أنه سبب في تسليط الظلمة والكفار انت لي وعندما هبرسب لي هي بدل اندي بزا بدل اندي انسرافا انديوم دمو كهديانو تشبلاي اندي هونو اندي بدلو منغر كان يفطروا نغروتش عندو نو الله يطبقن ما تبربر اجبون يكفا يونه تلك يونه وانجل نو الله سبحانه وتعالى تككلنياو منغر كميكتلو ለሙእሚኖች አዛኞች እንጂ በእነሱ ላይ መሳሪያን ከማንገብ ከመይጠበቁ ባሮቹ ያድርገን አላህ ለሙእሚን ወንድሞቻቸው እህቶቻቸው ከሚያዝኑት ያድርገን والله ለምን ረሱል አለይሂ ሰላቱ ወሰለም እዝነትን ነው ያስተማሩንና እንዲም ማጭበርበር የሚባለውን ነገር አላህ Subhanahu Wa Ta'ala ከመሐከላችን ያጥፋልን አላህ Subhanahu Wa Ta'ala ረመዳንን ደርሰው ከመይጠቀሙበት ባሮቹ አላህ ያድርገን هذا والله اعلم والسلام عليكم ورحمه